روبيل كيروس ودا مدركو روبيل ناس كباك روبيل يوم قدي سلام لمالتنا اسكي عرفت قال روبيل روبيل لنا انت عديسنو اسكي روبيل الناك وعلى نمتلو عجب جبوسكي يوم قدي بزوج كوفرة تغان روبيل مو رادر سايق باوت و رادر رانو من دين نو اسكي قلت اسكي ياو مكنياتو من يا بورج اني عدل لما فوتوشوب تدرقو بني المالتن سامي تشالو يريد تملكاتوش ما يتشلالو لالو بورج اين اسكي ايه نو سونك ايه نو تهك لينيو اكني انا كرو بيت استيكان سارو مالس لك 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 انت متاهونو سات متاهونو اي سال متيو سمتيو سات متاهي سال متيو تاريا كيت متا زيار نياكو او اسكي اليوم لك انت وددر اند تلالفه نو ياننو تيت كايو بالا انداندوش دولنا سيفو ايه روبيل ميبالو لجي ريو توددرو انت ناشنفو نو اندي هدو بلوونيا بزوچ يميلوت نغر مندنو روبيل يا باتو يا وانا فيدريشن بريزيدنت سلوونو اغاطاميون تتقمو ريو درس وسدو شاور اندي وسد ارغوت نو انجي توددر ايلومنا كزي ملس اسكي جمر يعني انجي ب كاباتي بريزيدنت كمونو بفيت نو وددر لاي مينبركوت ماشي وددر لاي مساسالف كاباتي بفيت نو بيري ورن موكي جي مورادر يجمركوت انام كسو سايون براسي طرت يمطوت نو بيين مناغرو አሁን የዘንድሮ ኦሎምፒክ ቡድን ብቻ ነው ነጠላ ዜማ ያልተሰራለት እንጂ ሌሎች ብዙ ጊዜ ነጠላ ዜማ ይሰራላቸዋል አቀባበሉ ቀዝቀዝ ያለ ነበር ብለዋልና ስትመጣ አልፈራህም እንደው በቃ ሰው ይወቅሰኝን እንዴት ህዝቡን አይኑን አያዋለም የሚል ነገር አልነበረ ህዝቡን ሳይሆን ሚዲያው ነው ምረም ያስፈራኝ ፈራህንኛል አንተ እንኳን አልፈራም ምክንያቱም ብዙ ነገሮች አሉ ስለአንተ መስማቸው ግን የሚቀበልከ ሚዲያዎች አሉ በመጥፎ መንገድ ሲናገሩ የነበሩት ሚዲያዎች አሉ ዶክተር ስለ ኳስና ስለ ኳስና ስለ ሩጫ ብቻ ትንሽም ሩጫ ወርቶ ሌላውን ስለ ኳስ ብቻ የማያሳልፍ ጋዜጠኛ ስለ ዋና የማያጋዜጠኛ ስለ ዝም ብሎ እዚህ ጋር ይሄን ተፈጠረ ነገር ያወራ ስለምንም ስላንተ ባክ ጀርባን ሳይያቅ አው የለፈለፉ ብዙ ጋዜጠኞች አሉ እነሱ ካሉ ብዙ ነገሮች ማይንድ ክሊክ ቀየር ይችላል ዶክተር ዋናን አያቁትም አሁን ያወቁት እና ብዙ ነገሮች ሊናገሩ ይችላሉ ብዬ ስለ በዛ ትንሽ እንትን ብሎ ነበር ፈርቼ ነበር ስለዚህ ያፍራትስ እንደጠበቅኩ አገኘው እንዴት እንደጠበቅኩት አላገኘሁትም ስለመሸ ይመስለኝ ብዙ አልነበረም ይቅርታ ያልክበትን ቪዲዮ አይቼው ነበር ስሩ ኮሜንቶች አሉ የገረመ አስተያየት የትኛው ነው የገረመ ብዙ አይነቶች አሉ አሁን ነው ቁጭ ቤዚ ያየሁት አገር ቤት ስሪጂ ሰራም ነበር ተበላሽቶ ነው እሺ አዚ ያየው ነበር አናንዶች ተቀበለው አናንዶች አልተቀበለው ይቅርታውን ሁሉ አንቀበልም ያልተቀበለውም አሉ አዎ ለነሱስ ምን ማለት ፈልጋለህ እንግዲህ ምን ማለት እንፈልገው ውድድር ይደርሳል ውድድር ላይ ስለኔ ማንነትን በደንብ ያቀሉ ይያስባል ለክ ሻወር ሎስት እንዳልሄድኩኝ ሻወር ሎስት እንዳልሄድኩኝ ይበልጥ እዛ ላይ ውድድር ላይ ነው የምታየው ገብቷል ስታሸነፍ ሮቤል ኪሮስ ከተባለ ይሄ ሊተወዳዳሪ ነበር ብሎ በደንብ ያቀሉ ይያምናሉ ፌስቡክ ላይ ምን እንደተባለ አይታል ብዙ ነገር ተባለ ደስ ደስ የሚሉ ነገሮች አሉ እነዛ ነገሮች ሞራልህ ነክተውታል? አይለም ይለካሉ አይነኩም ነው አይነኩም እንደው ከተባለው በጣም የገረመህና ያሳቀህ የትኛው ነው? ታቋ አንድ ክትፎ ምናምን ምናምን ብሎት ለባል ይደረሰ ነገሮችን የተናገሩት ነገሮች ተብሽተውኛል ክትፎ ማለት ሰውነቴ ላይ ቦርጭ አከባቢ ላይ ይሳሉ አ እቺ ፎቶ አዎ ጥብስ ጥሬ ስጋ ክትፎና ቀቀል ትክክል ትክክለው ይሄ በጣም ያሳቀህ የትኛው ነው? አንዱ አሱ ነው ዘና ያዝናናኝ እሱ ነው እዛ ደሞ ሪያው ሆነ እርግጠኛ ነኝ እነዚህ ምግቦች ናፍቀው ነበር በጣም ያገደኝ ምግብ አይደል እንዴት አይናፍቅ ግን በርግጥም ምለ በጊዜው ሲታይ ብዙዎች ውፍረት አለ ካሉት ወዳዳሮች እነሱ በጣም ሲክስ ፓክ ምናምን ናቸው አንተ ወፈር ብለሃል በዛ ውፍረት ዋናም መወዳደር አይቻል በነገር ላይ የኔ ታየ እንጂ እሱ ከኔ የበላለጡ ፍራሞች ነበሩ ግንነሱ አው ውድድር ላይ ውድድር ላይ ነበሩ እነሱ ተወዳደሩበት ስኬጁልና እኔ ተወዳደርኩበት ስኬጁል ተላያየ እንጂ እነሱ ባጭር ላይ ስለሆነ ረዘም መስላል የኔ ብዙ ጎል ተወጣ እንጂ ነበሩ ይተሻል ከኔ የሚበሱ የነበሩ ፍራሞች ነበሩ ያየው ነበር ይሄ
የመቼ ፎቶ ነው ይሄ? ውድድር በመወዳደርበት ጊዜዎች ነው። በሬ ቡድን ከልክ እንደገባ ባለበት ጊዜዎች ውድድር ነው። ስለዚህ መጀመሪያ ላይ የነበሩት ፎቶዎችን ሳይ ሸንቀጤ ማለት ነገር አለ። ይሄ ፎቶ በርግጥም ያንተ ነው? አዎ። አልመስልም? አትመስልም? ይሄ ማለት ሞሮኮ ላይ ነው የመጀመሪያ ዩዝ ኦሎምፒክ ለመሳተፍ ሞሮኮ ላይ ነበር ውድድር። እሱ ላይ ተሳተፍኩት ውድድር ነው። ቆይ አሁን መተዳደሪያ ሙሉ ሰዓት መተዳደሪያ ዋና ውሃ ዋና ነው ሊባል ይችላል? ለኔ አዎ ህይወቴ ነው። ቆላስ መቆምኩበት በዚህ የተነሳ ነው። ሁሉ ነገር ትቼ ውሃ ላይ ነኝ ያለሁት። እንደ ህይወት ብዬ ያስኩት ነገር በአሁን ሰዓት ላይ ዋና ብቻ ነው። ብዙዎች ያው ሪዮ ሜድ ፈልጋ አባትህ የዋና ፕሬዝዳንት ስለሆኑ ይዘው እንደሄዱ በዛም ደግሞ አጋጣሚው ተጠቅመ እንደዋኘህ ነው። ግን ካንቶ ባገኘሁት ፎቶ መሰረት ከልጅነት ጀምሮ ዋናተኛ እንደነበርክ የሚያሳይ ፎቶዎች አሉ። ዋና የጀመርከው በርግጥም እዚህ ፎቶ ላይ እንደሚናገረው ከሁለት አመት ጀምሮ ሆኖ ይሄ ዋና ሶዶሬ ላይ ነው። ናዚቶ የናዚ ልጅ ነኝ። ናዚ አዳማ ነው የምኖረው። እሺ። የሚቀርመን ሶዶሬ ነው። ሶዶሬ ላይ ነው ትሬኒንግ ብዙ ጊዜ የምሰራው። እና እዛ ነው ውድድርን ትሬኒንግን የጀመርኩት። እንዋኝ ነበር። እንደ ሆቢ ነው የምንዋኝ የነበረው። አባቴ ከድሮ ጀምሮ ዋናን ይወዳል። ከህፃነታችን ጀምሮ ያሰራል ነበር። እንዋኛለን እዚያ ነን። ከዛ ትዝ ይለኛል በእኛ 98 ለመዝናናት ወደ ሶዶሬ እንሄድ ነበረ እና እዛ እየተዝናናን ተዝናኞች የውባ ቀን እንዋኝ ማም ተብሎ ውድድር ተካሄደ። እሺ። እና እዛ ውድድር አሸነፋለሁ። 50 ሜትር ፍሪስታይል እና 50 ሜትር መቶ ሜትር ፍሪስታይል ሁለቱ ልክ እንዳሸነፍኩኝ ሜዳሊያ ተሰጠኝ። በአንዱ ሜዳሊያ በአንዱ ሰርቲፊኬት ተሰጠኝ። ያ ሜዳሊያ ለእኔ ትልቅ ነገር ነበር። የሆነ አላቁም ዋናን ዝም ብለህ ነበር የምትዋኘው። ውድድር እንዳለ እንኳን አላቅም ነበር። እስከዛ ሰዓት ድረስ አድርጌው ነበረ። ኢቨን እስከ አድርጌው እስከ መተኛ ድረስ ነበረ እንትን ያልኩት። እስካሁን ድረስ ከሁሉ ሜዳሊያዎች ለእኔ እሱ ነው ትልቁ። ዋናን ህይወት ብዬ እንዲይዘው ያደረገኝ ያ ነው ለእኔ። ከዛ ጊዜ ጀምሮ ነው። ከዛ በኋላ ደግሞ እያየው ነበር። ጣሊያን ላይም ካንቶ ፌስቡክ ፔጅ ላይ የተገኘ ነው። ከዋናተኞች ጋር የተነሳው ፎቶ አለ። መቼ ነው ይሄ? 2010 ከሲንጋፖር ኦሎምፒክ ተወዳድሬ ከመጣው በኋላ ክለብ አግኝቼ አባት ሄዶ ካናገረልኝ በኋላ ክለብ ገብቼ በሰራበት ጊዜ ነው። ስለዚህ ያኔ ጣሊያንም ሄደ የዋና ክለብ ነበረ። ስለዚህ በቤተሰባቸው የአባት ፕሬዝዳንትነት ያንተ ዋናተኝነት የመገጣጠም ነገር እንጂ ሌላም የፌዴሬሽን ፕሬዝዳንት ቢሆን ኖሮ የመሄድ አቅም አለኝ እያልክ ነው? ትክክል። የመሄድ አቅም ብቻ ሲሆን እንደፈለክ መናገር ትችላለህ። ገብቷል። ምን ጉዳይ እንትላለህ? አሁን የአባት የዋና ፌዴሬሽን ፕሬዝዳንት እውነት ለመናገር ይጎዳል። ምን የፌዴሬሽን ፕሬዝዳንት በመሆኑ ይጎዳኛል። እንደው ባልሆኑ አልክ? ባልሆኑ የምትልበት መንገዶች አሉ። ገብቷል። እዛ በሄደበት ኦሎምፒክ ላይ በሄድኩበት አይደለም ማለት ነው። በሱ ኮራተኛ ነኝ፣ ደስተኛ ነኝ። ምክንያቱም ኢትዮጵያ ነው እኮ የመጀመሪያ ነን አባትና ልጅ የሄድንበት በኢትዮጵያ ታሪክ ማለት ነው። ግን በዚህ ሀገር ላይ ውድድር ላይ ስትሄድ ደግሞ አንተ ላይ ነው ጫና የሚበዛው፣ አንድ ስፖርተኛ ላይ ነው ጫና የሚበዛው። ምክንያቱም አባቱ ፕሬዚዳንት ስለሆነ ይባላል። ምንም አይነት ነገሮች የተለየ የቴክኒክ ስህተት ምናምን ቢፈጠር አዳኛ ቢፈጥሩ አንተ መናገር አትችልም። ምክንያቱም የሆነ ስትናገር አባቱ ፕሬዚዳንት ስለሆነ ነው ይሄን ነገር የተፈጠሩ የሚባል ነገሮች ይመጣሉ። እና በዚህ ላይ ትንሽ ሊጎዳህ ይችላል። ገብቶሃል? እንደፈለክ ሌላው እንደ ሌላው ስፖርተኛ መክሰስም መናገርም ምንም አትችልም። ቆይ ለምሳሌ ውሃ ዋና ፌዴሬሽን ምንም በጀት የለውም? በአባት ኪስ ነው የሚተዳደረው? እንደዛ የሚባሉ ነገሮች ይኖራሉ። ብዙ መንገዶች አሉ። በነገራችን ራሻ እንኳን ስንሄድ በአባቴ ጥረቶች ነበር። ይሄን ነው እሱ ጣሊያን ሀገር ነበረ የነበረው። እኛ ተከልክለን ነበረ ጊዜው በማለፉ ራሻ ድረስ ሄዶ አናግሯቸው ነው ራሻ ተው እንድንወዳደር የተፈቀደልን። ከዛ ነው ቀጥታ ወደ ብራዚል የሳለፈልን ሰዓት ራሻ ነበር ያመጣ ኦሎምፒክ ላይ እንድንሳተፍ ማለት እና ያን ያደረገው እሱ ትራንስፖርት ምናምን ያደረገው እሱ ነበረ። በጣም ከገረመኝ የፌስቡክ ፎቶዎች መሀል ይሄ አንዱ ነው። አቤና ከብች አቤና ከብ አባት የቦክስ ፌዴሬሽን ፕሬዚዳንት ቢሆኑ ኖሮ በእርግጥም በቦክሱ ዘርፍ ትሳተፍ ነበር? ለምን በህይወቴ ጀምሮ የለመድኩት ዋናን ነው። ለምን ብዬ ቦክስን እጀምራለሁ? አባቴ በእኔ ብቻ አይደለም እየሰራ ያለው ከኔ ታናናሾችም። እርግጥ ነው ሁላችሁም ታውቃላችሁ ብዬ አስባለሁ። የሁለት ዓመት ከስምንት ወር ልጅ ዋኘ፣ የአንድ ዓመት ከስምንት ወር ልጅ ዋኘች ምናምን እየተባሉ በቲቪሲ ብዙ ጊዜ ሲታዩ አይታችኋል። እነሱ ማለት ወንድም እናቶቼ ናቸው። እኔ ነኝ የማሰለጥናቸው። እኔ የሚያሰልጠኝ ወረቀት አለኝ። እኔ ነኝ ያሰሯቸው አሁን ደረጃ ያለ ነው። ዋናንም ማቆም የምፈልገው እነሱን ተወዳዳሪ ካደረግኩ በኋላ የኔን ቦታ ሲተኩ ከዛ በኋላ ነው መውጣት የምፈልገው። ከዋና ስምንት ዓመት ሆነኛ ኢትዮጵያ ሻምፒዮን ላይ እነሱን ኢትዮጵያ ውድድር ላይ ሳስገባ ከዛ በኋላ ነው ዋናን አቆማለሁ ብዬ ማምነው።
እንዴ ፈኒ ነገሮቹ በጣም ከገረሙኝ ፎቶሽ ማለት እና አይተዋል አይቻለሁ ላይክ አርዩዋል እንደው ላይክ አርዩዋል አዎ ሮቤል ዋናስ ለማመድ ይላል የት ነበር አንተ ግን ስትል ለማመድ የነበረው በርግጥም በዚህ አይነት መንገድ ነው ወይንስ እዛ ጋር ጻኖኝ ፎቶ አለ አዎ ስለዚህ አዎ አባተም ሲያለማመድ አለ አባተም ሲያለማመድ እንጂ በእንደዛ አይነት መንገድ እንጂ በደዘኛ አይደለም በደዘኛ አይደለም ውድድሩን እያየው ነበር አሁን ባለም ላይ ታዋቂ ሆኑ ዋናተኞች ናቸው አጠገቤ ነበሩትና እንደውም ከመግባታቸው በፊት የሰማሁት ነገር ግማሹ ጮሃል ግማሹ እንትን ይላል ግማሹ መጥቶ ፊት ላይ አ ይላልና ያ ነገር በራሱ አስፈርቶ ነበር ከመግባታ በፊት በጣም ነው የሚያስፈራው ምክንያቱም ሰው ሁሉ ይደበድባል ሰውነቱን ይጮሃል አክተ በቀቡ ሰው ሌላ ያቶ ዋናተኛውን ቴንሽን መውሰድ ይፈልጋል ፊት ላይ መጥቶ ይጮህባል ሰውነቱን ይመታል ምናምን እነዚህ ነገሮች አንተ ማተማታም ሄ ስለ ሄ ይስኒ አጣራ እንዲህ አይነት ፊት ያስፈልጋል እና ማስቦካ ብዙ ምታውቁት በቃ ለነዛ ነው እኔም እዚህ ሀገር ላይ ምታወቀው ሰውነቴ በመምታት ነው ማንንም ስፖርት ከመጀመር በፊት እግርን ትመታለህ ለምን እግርን ምትመታው ለሌላ ሰው ይረብሽዋል ላንተ ግን ነርቭህን የሚያነቃቃው ከመወዳደር በፊት ነርቮችን ያነቃቃል ሰውነቴ ስትመታው ነርቭክ ይነቃቃል ግለት ሰው ነው የሚሰማ እና ምታረጋቸው እዛ ብዙ አይነት አክቶች ግለቶችን የሚቀሰቀሰው መጥጮም ምንም ነገር የሚያረጉት እዛ ጋር ማለት ነው እና ለሌላው ስፖርተኛ ግን እንት ነው አለ ግን ስማቸው ትልቅ ነው ታቃቸው አለ ስማቸው ምን ያህል ስም እንዳላቸው ከነሱ ጋር ስትቆም ለአንተ እድለኛ ነህ እንደ ድፍታው ግን በሌላ ገስተው አስደነግጣል ገብቶ ይሄን ነገሮችን አይታጣቅም ለክ እንደዚህ ነው ሲያጋጠመ ትፈራለህ እስኪ ሪዮ ላይ ሮቤል ኪሮስ ሲወዳደር ያለውን ገጽታ የሚያሳየውን ቪዲዮ አንዴ ቃ ከመናምን ነጭ እሷን እንመልከትና እንመለስ።